አህያና በግ ተመሳጥረው ሲዘርፉ ይህን ይመስላል። መቼም ሌባ ሲካፈል ነው የሚጣለው። በዚህ ዘመን መቼም የማይሰማ ጉድ የለም። አይጥ ራሱ በጩቤ መዝረፍ ጀመረች። ባስኬትቦል ተጫዋች ስራውን ሲቀይር እንደዚህ የሚሆን ይመስለኛል። በዚህ በኩል ሰውና ሰው በጦርነት ይጫረሳል። እዚህ ጋር ደግሞ አይጥና ድመት ከአንድ ማዕድ ይቆርሳል። ድንቅ ነው መቼም። ይቺ ሴት ተቀያሪ እጅ ያላት ነው የሚመስለው። ጎመን በጤና። ቻናሉን ከወደዱት ሰብስክራይብ፣ ቪዲዮን ከወደዱት ደግሞ ላይክ፣ አስተያየት ካሉት ደግሞ ኮሜንት ማድረጎን አይርሱ። ጤና ይስጥልኝ። Thank you.